ሰላም ጤና ይስጥልኝ ውድ የጤና ቃለች ቤተሰቦች፣ እንደምን አላችሁ? እንግዲህ ቻናላችን እንደተለመደው ጤናና ጤና ነክ የሆኑ ጉዳዮችን ወደ እናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ ቆንጆ ናቸው ብለን ያሰናደናቸውን ፕሮግራሞች እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑና እንድትከታተሉን በአክብሮት እንጋብዛለን። የዛሬው የፕሮግራም ርዕስ መንታ እርግዝና ሲኖር እናት ምን ምልክቶች ይኖሯታል ወይም ልታሳይ ትችላለች የሚለውን ነው። እንግዲህ መንታ እርግዝና በሚሆንበት ጊዜ አንድ እርግዝና ካለው በምን ይለያል የሚሉትን ይዘን ቀርበናል። መንታ እርግዝና እንቁላል በሚለቀቅበት ወቅት ሁለት እንቁላሎች በአንድ ጊዜ ከእንቁላል ማምረቻ ክፍል ተለቀው ከሁለት የወንድ የዘር ህዋሶች ጋር ሲገናኙ ወይንም አንድ እንቁላል ከአንድ የዘር ህዋስ ጋር ተገናኝተው እንቁላል ለሁለት ሲከፈል ሁለት ጽንስ ይፈጠራል ማለት ነው። እንግዲህ መንታ እንዴት ሊከሰት ይችላል የሚለውን ነገር በዚህ ማብራራት ይቻላል ማለት ነው። መንታ እርግዝና ሲኖር የሚታዩ ምልክቶች። መንታ እርግዝና በሚፈጠርበት ጊዜ የሆርሞን መጨመር ስለሚኖር ከአንድ ጽንስ እርግዝና ላይ የሚታዩ ምልክቶች ተባብሰው ይከሰታሉ። ለምሳሌ ያክል ብንጠቅስ የተባባሰ የማቅለሽለሽና የማስመለስ ሁኔታ ይኖራል። እንግዲህ አንድ ልጅ ብቻ በሚረገዝበት ጊዜ ይሄ ስሜት አንዳንድ እናቶች ላይ በርትቶ ይታያል። አንዳንድ እናቶች ላይ ደግሞ በመጀመሪያዎቹ 3 ወራት ላይ ባለው የእርግዝና ክፍለ ጊዜ ውስጥ ያን ያክል ላይሆን ይችላል። አንዳንዶቹ ላይ በጣም ህመም ይኖራል፣ በጣም ያቅለሸልሻል፣ ወደ ላይ ይላል። ይሄኛው ግን መንታ እርግዝና በሚከሰትበት ጊዜ አብዛኞቹ እናቶች የተባባሰ ወይም ደግሞ ከእስከዛሬው የባሰ የማቅለሽለሽና የማስመለስ ስሜት ይኖራል። ጠንከር ያለ የድካም ስሜት ይኖራል። እንግዲህ ምንም ስራ ባትሰሩም እስከዛሬ በስራ ምክንያት ሊደክማችሁ ይችላል። አሁን ግን ምንም አይነት ስራ ሳይኖርም የድካም ስሜት ይኖራል። የድካም ስሜቱ ጠንከር ያለ ነው። ከአንድ ልጅ ካለው አንጻር በምንመለከትበት ጊዜ ይሄኛው ላቅ ያለ ነው። ሌላኛው በታችኛው የሆድ አካባቢ ቁርጠትና ምቾት አለመሰማት ይኖራል ማለት ነው። እንግዲህ ከመንታ እርግዝና ጋር ተያይዞ እነዚህ ምልክቶች በጣም ወሳኝ ናቸው። ማለት ለማስተዋል መንታ ነው ወይ ያረገዝኩት የሚለውን ለማስተዋል በጣም ወሳኝ ስለሆኑ ከወዲሁ በደንብ እንድታውቋቸው ይሁን። ሌላኛው የሆድ ድርቀት ይኖራል። እንግዲህ ለዚህ ለሆድ ድርቀት መፍትሄ የሚሆኑ ነገሮችን በሐኪምም አሉ በተፈጥሯዊ መንገድም አሉ። እንግዲህ በተመቻችሁ መልኩ መከላከል ትችላላችሁ። ቀድማችሁ የእንሽርት ውሃ መቀነስ ይኖራል። አንድ ልጅ በነበረውና ሁለት ልጅ ሲሆን የእንሽርት ውሃ መቀነሱ ሰፋ ያለ ነው። የፊንጢጣ ኪንታሮት ይኖራል፣ እንዳትደናገጡ። ትንፋሽ ማጠር፣ በቃ እስከዛሬ ከነበረው የእርግዝና ምን አይነት የእርግዝና ጊዜ ውስጥ ነው ያላችሁ ብላችሁ ግራ መጋባት ውስጥ ካላችሁ ወይም ደግሞ በአልትራሳውንድ እስካላረጋገጣችሁ ድረስ እነዚህ ምልክቶች ካያችሁ ምናልባት መንታ እርግዝና ተፈጥሮ ሊሆን ይችላል ማለት ነው። የጀርባ ህመምና የወገብ ህመም ይኖራል። እንግዲህ እነዚህን የጀርባና የወገብ ህመሞች ልታስተውሉ ትችላላችሁ ማለት ነው በመንታ እርግዝና ጊዜ። ሌላኛው እነዚህን የጀርባና የወገብ ህመሞች በምንመለከትበት ጊዜ በተወሰነ መልኩ አተኛኘታችንን በማስተካከል ከእግራችን ስር ትራሶችን በማድረግ እንደዚሁም ደግሞ በግራ ጎናችሁ በመተኛት ማስተካከል ይቻላል በተወሰነ መልኩ። ነገር ግን የመንታ እርግዝና ምልክቶች ምንድን ናቸው የሚሉትን ለማየት ነው እነዚህን ምልክቶች እየጠቀስኩ ያለሁት። የፊትና የእግር የእጅ እብጠት ይኖራል። ከእስከዛሬው የተለየ ወይም ደግሞ ከአንድ ልጅ የተለየ ማለት ነው። የፊት የእግርና የእጅ እብጠቶች ይኖራሉ። የቆዳ ላይ የደመቀ የማድያትና የሆድ ሸንተረር ይኖራል ማለት ነው። እንግዲህ መንታ እርግዝና ሲኖር ሊያጋጥሙ የሚችሉ ምልክቶች እነዚህን ይመስላሉ። ሌላኛው መንታ እርግዝና ሲኖር ሊያጋጥሙ የሚችሉ ችግሮች፣ ምን አይነት ችግሮች ሊያጋጥሙ ይችላሉ መንታ በማርገዝ ብቻ ብለን በምንመለከትበት ጊዜ የደም ማነስ ሊኖር ይችላል። እንግዲህ እንደ አንድ ችግር የደም ማነስ ነው። የእንሽርት ውሃ ከምጥ በፊት መፍሰስ፣ ይሄኛውም ጥሩ የሆነ ነገር አይደለም፣ እንደ ችግር ነው የሚታየው። ያልተስተካከለ የጽንስ አቀማመጥ ሊኖር ይችላል። ሁለት ስለሆኑ ሁለቱም እንግዲህ በምጥ ለመውለድ ሊያስቸግር የሚችልበት ይሆናል። ምክንያቱም የተስተካከለ የጽንስ አቀማመጥ ከሌለ ምቾት መንሳት ስለሚኖርም እንደዚሁም ደግሞ በምጥ ጊዜም ሊያስቸግር ስለሚችል ማለት ነው። ሌላኛው የደም ግፊት ይኖራል። እንደዚሁም ደግሞ የስኳር ህመም ይኖራል። እነዚህን እንግዲህ መንታ
ያረገዛችሁ እናቶች ክትትል ማድረግ ያስፈልጋል ማለት ነው። የስኳር መጠንና የደም መጠንን ማመጣጠን ስለሚያስፈልግ ማለት ነው። እንደዚሁም የማህፀን ደም መፍሰስ ይኖራል። ከማህፀን ውስጥ የሚወጣ የደም መፍሰስ ይኖራል። የምጥ ያለ ጊዜው መምጣት ወይም ደግሞ ምጥ በትክክለኛው ሰዓት ላይ መምጣት ሲገባው ቀድሞ የሚመጣበት ሁኔታ ይኖራል። ከወሊድ በኋላ ከፍተኛ ደም መፍሰስ ሊኖር ይችላል። ስለዚህ በጤና ባለሙያና የጤና ተቋም ባለበት አካባቢ ደሊቨሪውን ወይም ደግሞ ውልጃ ማድረግ የተሻለ ነው የሚሆነው። የጽንስ መታፈን ሊኖር ይችላል። እንግዲህ በምጥ ጊዜ ስለሚታይ ጽንሱ ከታፈነ ወደ ሲኤስ እንዲመራ ወይም ደግሞ ቦፕራሽ ሲሆን እንዲወጣ የሚደረግበት ሂደት ይኖራል። የእትብት መጠምጠም ወይም ደግሞ መቋጠር ጽንሶቹ ላይ የመጠምጠም አይነት ነገር ሊኖር ይችላል። ይህም እንደ አንድ ችግር ነው የታየው። ሌላኛው የጽንስ አፈጣጠር ችግሮች ሊኖሩ ይችላሉ። አንዳንድ ጊዜ አንደኛው ብቻ የማደግ አንደኛው ብቻ የመኖር ይኖራል። ብቻ በእነዚህ ጊዜያት ውስጥ ማለትም በእርግዝና ጊዜያት ከእርግዝና በፊት ባለው ቫይታሚኖችን መውሰድ፣ ፎሊክ አሲድ መውሰድ፣ ክትትል ማድረግ፣ የደም የስኳር እንደዚሁም ደግሞ ሌሎች ተጓዳኝ በሽታዎች ሊኖሩም ስለሚችሉ ቅድመ እርግዝና ላይ ያሉትን ነገሮች ማስተካከል ማየት አስፈላጊ ነው ማለት ነው። እንግዲህ እናትየው ሰውነቷ የሚፈለገው ንጥረ ነገር ምግብ ስለሚጨምር በተጨማሪ እንክብካቤ ያስፈልጋታል ማለት ነው። ማለት ሰውነቷ የሚፈልገው ንጥረ ነገር ወይም ደግሞ የተለያዩ የተመጣጠኑ ምግቦች ያስፈልጋሉ። ስለዚህ እነዚህ ምግቦች ደግሞ በፊት አንድ ልጅ አርግዛ ከነበረ አሁን መንታ በሚሆንበት ጊዜ የተሻለ ትሪትመንት የተሻለ እንክብካቤ ስለሚያስፈልጋት እነዚህን ነገሮች ማድረግ ያስፈልጋል ማለት ነው። እንግዲህ ስለ መንታ እርግዝና ጥያቄ፣ አስተያየት፣ ሀሳብ ካላችሁ ኮመንት ቦክስ ላይ ብትጽፉልኝ በአፋጣኝ መልስላችኋለሁኝ። ስለተከታተላችሁኝ አብራችሁ ስለነበራችሁ ሁሉ ምስጋናዬ ላቅ ያለ ነው። መልካም ጊዜ ይሆንላችሁ።